بزي فيديو لاي يشكل دست كان وطو يمي مسل كيك اندي هند سراح اصايات شوهلو هاي يني كيكوش سلام سلام اندي اتناتشو وان سلام متاتشو ويلكم تي هيرس بيكينج سوري تتقمكوت يا شوكولات كيك نو كلاي لينك اسكمت اللاتشوهلو يزين كيك اصرار السون بدم كقزق قزه بهالا اندزي سلايس انارغوالن معناتنو اشي اندزي سلايس سلايس كذا اياچوت بتام مرت يونه كيك نو باي ذا واي جايز هينن تودوتالاچو كذا بهالا كريمين اندزي قوچار كيك بتارغوالو شي مولو بمولو بدم ادرسوالو يزي كريم اسرارم انلاچو كلاي تشيك اوت ادرغوت ከዛ በኋላ ተቀር ማነው ሁለተኛውን ስላይስ ካረኩ በኋላ ግልብጥ አረኩት እንዳያችሁት ከዛም ይቀጥለውንም ክሬም ቀባሁኝ ዛ ላስት ሌየር አደረኩኝ እሱንም ካረኩ በኋላ መጀመሪያ ሳይድ ሳይድ አርጌ ሙሉን አደረስኩት ማለት ነው ኦኬ በዚህ መሰረት ሁሉም ተደረሰልኝ ከዛ በኋላ ፍሪጅ ውስጥ ክትት እናረግና ትንሽ ደረቅ ካለልኝ በኋላ እንደዚህ ለመቁረጥ ይመቸኛል ከዛ ከላይ ብቻ ትንሽ እንደዚህ ሙርድ ሙርድ እናረጋለን ጋይስ ኦኬ ከዛ ሙርድ ሙርድ እናረጋለን ላይክ ሶ እሺ ከላይ እንደዚህ አርጌ አስተካከልኩኝ looks good ከዛ ሙሉ በሙሉን ካደረስኩኝ በኋላ አሁንም ክሬም ቀባዋለሁ ቅብቴሻ ቅብቴሻ ኦልሞስት አሸዋ ግርፍ በሉት ጋይስ እሺ ከዛ በኋላ ይሄንን ባይ ዘ ዌይ በዓልን በማስመልከት ያው አገራችንን ምን ሪፕሬዘንት ያደርጋል ብዬ አስቤ ነው የሰራሁት የሸክላ ድስትዬ ከዛ ከላይ ደግሞ ላይክ ወጥ መክተቻ እንዲሆነኝ እንደዚህ አድርጌ እንደ ክብ ነገር ቀስ ይያልኩኝ ኦኬ ክብ ነገር ቆርሷለሁ ማለት ነው እሺ ከዛ በኋላ ትርፉን ለማውጣት እንዲመቸኝ ኤክስ ሰራሁኝ ለክሶ ኦኬ ኤክስ ነገር ከሰራው በኋላ ለማውጣት ይመቸኛል ማለት ነው አሳያችኋለሁ እንዴት እንደማወጣ አያችሁት ቢላይን በጎን በኩል ከተታርጌ እንደዚህ ሳረጋው ይወጣልኛል ማለት ነው ስለዚህ ሁሉንም በዚህ መሰረት መሃል ያለውን እንደዚህ አጎረጎድኩት አጫውቻለሁ ስለዚህ ለወጣችን ቦታ ሰጠነው ከዛ በኋላ ክሬም ከእንደገና ክሬምን ቀባዋለን የተቀረውን አሸዋ ግርፍ በሉት ጋይስ ከዛ ቸኮሌት አቀለጥኩላችሁና እንደዚህ ፍስሳረኩበት ምክንያቱም በኋላ ወጡን ስናደርግ ወጣታችን እንዲሄድብን ስለማንፈልግ ኬኩ መጥጥ እንዳያረጋው ቸኮሌቱ ግን ሲደርቅ አያሳልፍም ማለት ነው እሺ አያችሁ ጥበብ አይ ጥበብ ቴንክ ዩ ጥበብ ሆይ ፎር ጊቪንግ ሚ ዘ አይዲያ ትላላችሁ ከዛ በኋላ ሙሉን ደግሞ እንደዚህ ሌላውንም ቀባሁት ቸኮሌት ለምን ፎንዳንት ሳረግ እንዲመቸኝ ከዛ ፎንዳንቴን በደንብ ሽት ካደረኩኝ በኋላ ዳምጣዋለሁ የፎንዳንት አሰራር ከላይ ሊንክ አረግላችኋለሁ ይሄንን ግን እኔ ገዝቼው ነው እሺ ከዛ እንደዚህ ከዳምጥኩት በኋላ ኬኬ ላይ ጥቅልል እናረጋለን ላይክ ሶ ጥቅልልሻ ካረግን በኋላ ኦኬ እንደዚህ ካረግን በኋላ አያችሁ ትርፍ አለ ትርፉን ምን እናደርጋለን በሹል ቢላ ወይም በከተር ከተር ቢኖራችሁ የተመረጠ ነው የፎንዳንት ከተር አለ ኦልሬዲ እንደዚህ አርጌ ስላይስ አርጌ ቆርጣለሁ ማለት ነው እሺ ከተመቻችሁ እስካሁን ላይክ አድርጉ ሼር አድርጉ ሰብስክራይብ ካላረጋችሁ ሰብስክራይብ አድርጉ ከዛ እንደዚህ አርጌ አገናኘዋለሁ እና እጥፍጥፍ ካለያለውን ትርፍ ነገር ደግሞ ወይም ትርፎነት እንደዚህ አርጌ እጥፍ አረጋዋለሁ ማለት ነው ወደ ውስጥ እሺ ከዛ ለክሶ እጥፍ አረኩኝ እና ቀስ እያልኩኝ እያሸሁ እያሸሁ አስተካክለዋለሁ ኦኬ በቃ ኦልሞስት ሸክላ በሉት ሸክላ መስራት በሉት
ከዛ በኋላ እንደዚህ ያረኩኝ ስሙት እንዲሆንልኝ በደንብ ያረኩኝ አሽዋለሁ ከጎንም ከላይም ያረኩኝ እሺ ከዛ በኋላ እዚሽ ጋር ትርፍ የሆነችውን አሁንም በከተሬ እንደዚህ ቀስ ብዬ እቆርጣለሁኝ ከዛ ትርፍ ትርፉን እናወጣዋለን ማለት ነው okay like so Sabahala ahunum we keep on mashating malas no guys keep on mashating guys okay there you go looks good ya una shakla misaran yemeselen guys betam almost look indesu no okay ከዛ በኋላ ከስር ያለውን ትርፍ ትርፉን ደግሞ እንደዚህ ጫን ለቀቀ ጫን ለቀቀ ያረግን ቁርጥ ያረግን ትርፍ ትርፉን እናወጣለን ማለት ነው ኦኬ አይ ጥበብ ጥበብ ሆይ ቴንክስ ሶ ማች ትሏታላችሁ ከዛ በኋላ ከጎን እንደዚህ እሽት እሽት አደረኩት እብጥ እብጥ ያለው ምናምን ነገር ስሙት እንዲሆንልኝ በደንብ አሸዋለሁኝ ኦኬ ከዛ ልክስ ጉድ አሁን ከላይ ላለው ደግሞ ድብልብል ነገር አድርጌ ፎንዳንት ከላይ ዙሪያውን እንደዚህ ዙሪያውን ክብ እንደዚህ አዳርሰዋለሁኝ ወይም ምንድነው አስቀምጣለሁ ከላይ እሺ ከዛ ወደ ታች ትንሽ ጫን ጫን አደረኩት ባይ ዘ ወይ ለማጣበቂያ ውሃ ተጠቅሚያለሁ እሺ እንዲጣበቅልኝ ከዛ በኋላ በጂ ቀስ ይያልኩኝ ተመሳሳይ እንዲሆንልኝ ስሙት ለማድረግ ሞክሬያለሁ እና ትንሽ ቸኮሌት ጨምሬበታለሁ እሺ ከለገና ከዛ በኋላ ይሄኛውን ደግሞ ለጆሮ ነው የታሸፈውን ዳንት ጥቅልል አድርጌ ሽቦ ተጠቅሚያለሁኝ ይሄ የፍሎራል ዋየር ይባላል እሺ እሱ ቤኪንግ ሰፕላይ ስቶር ይገኛል ይሄም ከዛም በኋላ እሱ ላይ ጥቅልል ካረኩኝ በኋላ ጫፍ ጫፉን እንደዚህ ቁርጥ ቁርጥ እናረግና ላይክ ሶ ቁረጥ በለው ቁረጥ በለው ከዛም በኋላ እጥፍ በለው ትሉና እንደዚህ እጥፍ እናረጋለን ማለት ነው ኦኬ ከዛ በኋላ ስክት እናረጋለን ወደ ድስታችን ላይ ስለዚህ ጆሮአችን ፐርፌክት የሆነ ጆሮ ምርጥ አይ አይ ሄሪዬ አይ ጥበብ ከዛ እዚህ ጋር ነው ሶሪ ቅድም ቸኮሌት ፊል አረጋለሁ ብያችኋለሁ አይደለ አሁን ትንሽ ቸኮሌት ሞላበታለሁ እሺ ጫን ጫን ካረኩኝ በኋላ ኦኬ ሞር ቸኮሌት አረኩበት ለምን ወደ ታች ማናረገው ወጥ ወደ ታች እንዳይሄድብን ልክ እንደ ሳህን ነገር ተጠቀምኩበት ማለት ነው ድርቅ ስለሚል ቸኮሌቱ ፍሪጅ ውስጥ ይገባ ውሃ ነገር ወደ ታች አያሳልፍም ማለት ነው ከዛ በኋላ ይሄንን ኬክ የሬድ ቬልቨት ኬክ ነው እሱን ፍርፍር አደረኩት ትንሽ ቀላ ብሎብኛል ግን ዩ ኖ ሙከራ ነው ኢትስ ኦኬ ትንሽ ወደ ክትፎ ተመሳስሏል ከዛ በኋላ ጄሊ ተጠቅሚያለሁኝ እሺ ጄሊውን ትንሽ ፉድ ከለር ጨምሬበታለሁ የአሳማ ነው እንዳትሉኝ ጋይስ ሐላል ሐላል ነው እሺ ሐላል ማለት አሳማ የለው እንደዛ አይነት አለ እሺ ስለዚህ ሐላል የሚል ካገኛችሁ እሱን ገዝታችሁ ተጠቀሙ አሳማ ማትበሉ ከዛ በኋላ ጄሊ እንደዚህ ካዘጋጀው በኋላ ከላይ ፍስስ አረግበታለሁ ማለት ነው ጋይስ ከዛ ፍሪጅ ውስጥ ሳስቀምጠው ድርቅ ይልልኛል እሺ አያችሁት አሁን የእውነት ጁሲ ነገር አይመስልም ግን ብትነኩት ደረቅ ነው ምክንያቱም ፍሪጅ ውስጥ አቀዝቅሸዋለሁ ማለት ነው ከዛ ይሄን ይመስላል ከላይ ጣል ጣል ያረኩበት ፎንዳንት አጥጠቅልዬ ነው እንቁላል እንዲመስልልኝ አለቀ ደቀቀ ይሄን ይመስላል ጋይስ በዚህ መሰረት ነው የሰራሁት ማለት ነው ከዛ ቁርሴ ሻርገን ግምጤ ሻናረጓለን ማለት ነው ከተመቻችሁ ላይክ ሰብስክራይብ ሼር ማድረግ አትርሱ አዲስ ቪዲዮ ስጭን ደሞ እንዲደርሳችሁ የደውል ምልክቷን ተጫናት ቴንክ ዩ ፎር ዋቺንግ ባይ